ዳጉ ጀምሬ ያሉትን ወርልድ ሻምፒዮኖች ሁሉ ላይ ነበርኩ። ዳጉ፣ ሞስኮ፣ ቤጂንግ፣ ዱሃ፣ ለንደን፣ እነዚህ ተደርጓል። ብዙ ዓለም ዋንጫዎች ነው ተደረጉት። ብዙ ነገሮችን ጥሎ ነው ያለፈው። ውድድሩ በየሁለት ዓመቱ የሚደረጉት የየራሳቸው የሆነ የሚያበሳጩ ነገሮች፣ የራሳቸው የሆነ የሚያስደስቱ ነገሮች አሉ። የኢትዮጵያ አትሌቶች አንድነትን የኢትዮጵያ ሕዝብ አንድ እንዲሆን ትልቅ መልእክት ያስተላለፈ፣ ሁለተኛ ደግሞ ከሄልሲንኪ ወርልድ ሻምፒዮን ወዲህ ውጤት በዓለም ዋንጫ ርቆን የነበረውን የመለሰ እና ከዛም በላይ የሆነ ለዚህ ብዙ ነገሮችን ይዞ ነው ኦሪገን 18ኛው ዓለም ዋንጫ አሜሪካ ላይ የተደረገው የመጣው ማለት ነው። እንግዲህ አሰልጣኝ ቶሌራ ሌላ ያነሱት ሐሳብ ደግሞ ይህ የተመለከትነው የቡድን መንፈስ በቀጣይነት ሊኖር እንደሚገባም ጭምር ነው የተናገሩት። የሚታዩ ክፍተቶችም ካሉ እነሱን በቀጣይ ለማሻሻል ተግተን መስራት መቻል ይኖርብናል። በዚህ ደስታ መዘናጋት የለብንም። ቀጣይ ሌሎች የዓለም አትሌቲክስ ሻምፒዮና ውድድሮችና የኦሎምፒክ ውድድሮች እንዳሉም ማሰብ ይኖርብናል በማለት ነው የተናገሩት። በተግባር የሚታይ ስራ ሰርቶ ያሳዩት እዛ ላይ ነው። ለምሳሌ ለኢትዮጵያ በጣም ትልቅ መልእክት ነው ይሄ፣ ዓለም አደባባይ ላይ ያውም አሜሪካ ላይ በጣም ትልቅ መልእክት ነው። ጥሩ ኮኦርዲኔሽን ጠፍቶ የነበረው በጣም የማይነጋገሩ አትሌቶች ናቃለሁ። አንድ ፊልድ ላይ ሆኖ የማይነጋገሩ ግን እዛ ላይ ተቃቅፎ ተጨባብጦ የቡድን ስራ እየሰሩ በጣም የተዋጣላቸው ስፔሻሊ ሴቶች ጋር አይቻለሁ። ይሄ መቀጠል አለበት። በጣም የሚደነቅ ስራ ነው። እሱ ላይ አሁንም እሱን አንዳንድ ቦታ ላይ ደግሞ ክፍተቶች አሉ። አሁን ወደ ወንዶች ስንሄድ 10,000 5,000 ላይ መተጋገዙ ብዙም አልታየም። እዛ ላይ የሚቀሩ ስራዎች ደግሞ የአሰልጣኞችና የፌዴሬሽኑ ስራ ይሆናል። አትሌቶቻችን ያስመዘገቡት ድል እንግዲህ በውስጡ በጣም ብዙ ትርጉሞች ሊመነዘሩ የሚችሉ ብዙ ሀሳቦችን ያዘለ ነው። አሰልጣኝ ቶሌራ ዲንቃ እንግዲህ ይሄ አትሌቶቻችን ያስመዘገቡት ድል በሌላ መስክም መደገም እንዳለበት ተናግረዋል። ይሄ በጣም ትልቅ ነው ለአንደርስታንድ ለሚያደርግና ቆም ብሎ አስተውሎ ለሚያየው ነገር በጣም ትልቅ መልእክት ነው። አገራዊ አንድነት ማለት መደመር ማለት የአገርን ጥቅም ማስከበር ማለት ለህዝብ ይሰራለው ማለት በዚህ እንደ አትሌቲክሱ በተግባር አስረግጦ የፖለቲካ ከላይ ጀምሮ እስከታች ያለው የፖለቲካ አመራሮች ከዚህ መማር አለባቸው። የምንነገረውንና ታች ወረድ ብሎ የሚሰራ ስራ አንድ ስላልሆኑ ነው ብዙ ነገሮች የሚጓተቱት። ይህንን ደግሞ የእኛ አትሌቲክስ እያረጋገጠ ነው። በተግባር ደግሞ ክር ላይ በመገኘት በመተጋገዝ የአንድ ኮዳ ውሃ በመቀባበል በመጠራራት በሚችሉት ቋንቋ በሚግባቡት ቋንቋ እየተነጋገሩ ለአገርን አገርን አስጠብቆ ከተለያየ ብሔር የመጡ ከተለያየ ሃይማኖት የመጡ ከተለያየ አሰልጣኝ የመጡ ግን አንድ ሆኖ ለአገር በጣም በሚጠቅሙ አስተማሪ በሚሆነው ነገር ሰርተዋል። በጣም ጠቃሚ ነገር ይሄ ነው።